ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን አመሻችሁ? ከአማራ ሚዲያ ማዕከል የሳምንቱና በዜናዎች ይዤ ቀርቤያለሁ። ከዜናዎች ጋር ብርሃን ንጉሴ ነኝ። የአማራ ፋኖ በጎጃም 5 ብርጌዶችን ያካተተ ግዙፍ ክፍለ ጦር መሰረተ። የአማራ ፋኖ በጎጃም እያደረገ ያለውን የህልውና ተጋድሎ በይበልጥ አጠናክሮ የቀጠለ ሲሆን አሁን ላይም አደረጃጀቱን በይበልጥ በማሳደግ በላይ ዘለቀ በሚል ስያሜ ግዙፍ ክፍለ ጦር መሰረቱ ታውቋል። በአርበኛ ፋኖ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ከቀን ወደ ቀን አደረጃጀቱን እያዘመነና እያሳደገ በመምጣት መጋቢት 22 2016 ዓ.ም 5 ብርጌዶችን ያካተተ ክፍለ ጦር በላይ ዘለቀ በሚል ስያሜ መሰረቱን አስታውቋል። የአማራ ፋኖ በጎጃም ከጊዜ ወደ ጊዜ በእዝ በክፍለ ጦርና በኮር ደረጃ እየተዋቀረ ያለና አሁን ላይ ደግሞ 5 ብርጌዶችን ማለትም የሸበል በረንታውን በላይ ዘለቀ ብርጌድ፣ የደጀኑን ዛምበራ ብርጌድ፣ የደባይ ጠላ ትግኑ የደባይ ጮኬ ብርጌድን፣ የእነርጅና ውጋው ሶማ ብርጌድንና በላይ ብርጌድን ያካተተ አዲስ ግዙፍ ክፍለ ጦር በጀግናው በላይ ዘለቀ ስም በመሰየም ክፍለ ጦሩን ማቋቋሙን ተገልጿል። በዚህ ግዙፍ ክፍለ ጦር ምስረታ ላይ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ጠበቃና አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ፋይናንስና ሎጂስቲክ ኃላፊ ፋኖ ኢንጂነር ማንችሎት እሱ ባለው፣ የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን፣ የአደረጃጀት ዘርፍ ኃላፊ ፋኖ ሸቱ ጌትነትና የፋይናንስና ምክትል ሎጂስቲክ ኃላፊ ፋኖ መንበሩ ጌታዬ መገኘታቸው ታውቋል። የበላይ ዘለቀ ክፍለ ጦር እንዲመሩ የተመረጡ አመራሮችም ወታደራዊ አዛዥ ፋኖ መቶ አለቃ አዳነ ጤናው፣ ምክትል አዛዥ ፋኖ ሻምበል ሃይማኖት ጌታቸው፣ ዘመቻ መምሪያ ኃላፊ ፋኖ አስር አለቃ ታሪኩ፣ የክፍለ ጦሩ አስተዳደር ፋኖ ትዕግስት ጫኔ፣ ኦርዲናንስ ኃላፊ ፋኖ አለህኝ ካሴ፣ የሎጂስቲክ ኃላፊ ፋኖ ምስጋና ይታየው፣ ስልጠና መምሪያ ፋኖ መቶ አለቃ ወንዳላ አንዳርጌ፣ ፋይናንስ ኃላፊ ፋኖ ተመስገን ገዳሙ፣ ሰብሳቢ ፋኖ በላይነ ዋልተ ንጉስ፣ ምክትል ሰብሳቢ ፋኖ ደምሰው ታመነ፣ ጽህፈት ቤት ኃላፊ ፋኖ በላይነ ደምሴ፣ አደረጃጀት ዘርፍ ኃላፊ ፋኖ አባይነ ምረቱ፣ ህዝብ ግንኙነት ኃላፊ አርበኛ ጥላሁን አበጀ፣ የፖለቲካ ዘርፍ ኃላፊ ፋኖ መምህር አዳንከኝ አያ፣ ቀጠናዊ ትስስር ኢንጂነር ተሾመ ለገሰ፣ ጸጥታና ማህበራዊ ጉዳይ ፋኖ ቢያዝን በዚህ መሆናቸውም ታውቋል። በክፍለ ጦሩ ምስረታ ላይ የተገኙ ከፍተኛ አመራሮችም ቀጣይ የስራ አቅጣጫ መስጠታቸውም ታውቋል። አይኤምኤፍ እና ኢትዮጵያ ሲያደርጉ የነበረው ውይይት ያለ ስምምነት መጠናቀቁ ተገለጸ። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ላለፉት 2 ሳምንታት በአዲስ አበባ ካገዘዙ ተወካዮች ጋር ሲያደርግ የነበረው ውይይት ያለ ስምምነት መጠናቀቁን ሮይተርስ ዘግቧል። አይኤምኤፍ የጉብኝቱን መጠናቀቅ አስመልክቶ ባወጣው መግለጫ በድርጅቱ የምጣኔ ሀብት ባለሙያ አልቫሮ ፒርስ የተመራ ቡድን ከመጋቢት 10 እስከ 24 2016 ዓ.ም ለ2 ሳምንታት ያደረገው ቆይታ መጠናቀቁን አስታውቋል። የድርጅቱ ተወካዮች በአዲስ አበባ መጥተው በብድር ጉዳይ ላይ ሲያደርጉ የቆዩት ውይይት ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ እቅዷ ለመተግበር የሚያስችላትን የገንዘብ ድጋፍ ከተቋሙ መጠየቋን ተከትሎ ነው። ሮይተርስ በዘገባው እንደገለጸው በአይኤምኤፍ እና በኢትዮጵያ መካከል የተደረገ ውይይት ያለ ስምምነት መጠናቀቁን ገልጾ በቀጣይም ተጨማሪ ውይይት በአሜሪካ እንደሚያደርጉ ገልጿል። ውይይቱ ያለ ስምምነት መጠናቀቁን ተከትሎ ኢትዮጵያ ከዓለም አቀፉ አበዳሪዎች የሚጠበቅባትን እንዳትወጣ እክል እንደሚሆንባትም ሮይተርስ በዘገባው ገልጿል። በሸዋ ጠቅላይ ግዛት በተካሄደ ውጊያ ከፍተኛ ያገዘዙ የጦር አዛዥ መገደሉ ተገለጸ። በአማራ ክልል እየተደረገ ያለው ውጊያ የአብይ አህመድ አገዛዝ ያልጠበቀው ምት በፋኖ እየወረደበት ይገኛል። በዚህም በመላው አማራ ክልል ግዛቶች ከኮሎኔል እስከ ጀነራል ማዕረግ ድረስ ያላቸው አዛዦቹ በፋኖ ሽኝት ተደርጎላቸዋል። በሸዋ ጠቅላይ ግዛት ቀጠና ከሰሞኑ በተካሄደ ውጊያ የአገዛዙ ኮሎኔል የተገደለ ሲሆን፣ በማዕከላዊ ጎንደርም በትላንትናው ዕለት ለ5 ሰዓታት የዘለቀ ከባድ ውጊያ ተካሂዷል። በሸዋ ጠቅላይ ግዛት ከሸዋሮቢት በቅርብ ርቀት ራሳ ቀጠና አሻል ወይንም ቡሬ በረትና አባይ አጥር በተባሉ አካባቢዎች ላይ ላለፉት ቀናት በተደረገ ትንቅንቅ አንድ ከፍተኛ ወታደራዊ አዛዥን ጨምሮ ከ30 በላይ ወታደሮች ሲደመሱ በርካቶች ደግሞ ተማርከዋል። ከመጋቢት ጀምሮ ከሸዋሮቢትና ከደብረ ሲና ወደ ራሳ ቀጠና ከገባው ኃይል ጋር በተደረገ ውጊያ ድርብ ድል ማግኘታቸውንም በሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ስንታየው ደመቀ ገልጿል። ከ4 ጊዜ በላይ በቀጠናው ሽምቅ ውጊያዎች መካሄዳቸውንና አገዛዙም አስከፊ ሽንፈት እንደደረሰበትም ገልጿል። አመሰግናለሁ። እንደ አጠቃላይ ያው የስርዓቱ ቅጥረኛ ወይም ደግሞ ስልጣን አስጠባቂ ኃይል ህዝብን እንደ ህዝብ ለማጥፋት የአማራን ህዝብ ከዚህ ምድረ ገጽ ለማጥፋት አቅዶ እየሰራ ይገኛል። በዚህም በተለይ ከሸዋሮቢት ወደ ራሳ የገባውና ላሁን ከደብረ ሲና ባጋንበር አድርጎ ወደ ታች ያቀና ኃይል ጠቅሎ መዳረሻውን ራሳ አባይ አጥር በማድረግ እዛ ላይ ሰፍሮ ይገኛል። በዚህም ሰሞኑን በነበረው የሽምቅ ውጊያ
ከአራት ጊዜ በላይ የሽምቅ ውጊያ የተካሄደ ሲሆን በዚህም የጠላት ኃይል አስከፊ ጉዳት እንደደረሰበት ከራሳቸው ሰዎች ለመስማት ችለናል። በዚህም የደፈጣ ውጊያ በተለይ ኩሬበረት የሚባል ቦታ ላይ ወደ 10 ሰው ሞቶባቸው እዛው ቀብረው እንደወጡ ቦታው በእኛ ቁጥጥር ስር ስለሆነ ማረጋገጥ ችለናል። በዚህም የተናደደው ሁለት ከሰባ ዓመት በላይ የሆኑ ሽማግሌዎችን እዛው ሜዳ ላይ ሲያገኛቸው የእናንተ ልጆች ናቸው የረሸኑን የመቱን በሚል ሽማግሌዎቹን ጨፍጭፎ ወጥቷል። ከዚህም ወደ ላይ ወደ አሻል በምትባል ቦታ አካባቢ ላይ መዲና ላይ እንደዚሁ ከ15 በላይ የስርዓቱ አስጠባቂ ኃይሎች እንደወደቁበት እዛው ቦታው ላይ ቀብሮ እንደሄደ እኛም ባይን ማየት ችለናል። በዚህም አባይ አጥር ላይ ተሰብስቦ የነበረው ኃይልም በተለይ ቅድም እንዳልኩህ አንድ መገናኛ የያዘ ትልቅ አመራር የኮሎኔል ማዕረግ አለው የሚባል ነው። ምናልባት የእነሱ ማዕረግ ያው በውሸት የተደረደረ ነው። በዚህ ልክ ግን ስልጣኔን አስጠብቅልኛለሁ ይህ ኃይል መሪ አድርጎ እዛ ቦታ ላይ አምጥቶት እስከ አራት አጃቢዎቹ ገቢ ተደርጓል። ላይመለስ ተሸኝቷል ማለት ነው። በዚህም በተለይ ትላንትና ማታ ከአንድ ሰዓት ከሁለት ሰዓት በፈጀው የደፈጣ ውጊያ በዚህም ጠላት ከባድ ኪሳራ እንደደረሰበትና በዚህም ተደናግጦ መሄጃ እንዳጣ ነው የሚያሳየው። እንዳጠቃላይ የስርዓቱ አስተባባሪ ኃይል በተለይ ሸዋረቢት በሚባል አካባቢ ላይ በሸዋረቢት ወረዳ ላይ በተለይ በዚህ በአረጋይ ጸበል አካባቢ ላይ ብዙ ከሌላ ቦታ ለጸበል የመጡ በሽተኞችን ፓራላይዝ የሆኑ ሰዎችን ጭምር እየደበደበ እየረሸነ ይገኛል። ያው ምናልባት በዚህ ሰዓት የተኩስ ድምፅ የለም፣ ግን እንዳጠቃላይ ብዙ በዚህ ምት የተደናገጡ የስርዓቱ ስልጣን አስጠባቂዎች ምናልባት ተገደውም ሊሆን ይችላል ብለን እናስባለን። ውስጥ ላይ ያሉ የአድማ ብተናና የዚሁ መከላከያ ተብዬ ኃይሎች እየከዱ እኛ ውስጥ ወደ 8 አካባቢ ደርሰዋል። ከዛው ቦታ ወጥተው ወደ እኛ የተደባለቁ ማለት ነው። እና እንዳጠቃላይ መሄጃ ጠፍቶት በተለይ ቦታው ሜዳ ከመሆኑ የተነሳ ግራ ተጋብቶና ልውጣ ልቅር እያለ የተጨነቀበት ሰዓት ነው በዚህ ሰዓት። የወልቃይትና አካባቢው አስተዳደር እንዲፈርስ ስምምነት ላይ መደረሱ ተሰማ። በወልቃይት ጠለምትና ራያ ጉዳይ ከሰሞኑ ውጥረት ነግሶ የሚገኝ ሲሆን በዚህም የብልጽግናው መንግስት ከህወሓት ጋር በሚስጥር ባደረገው ስብሰባ ውሳኔ ያሳለፈና የእነ ኮሎኔል ደመቀ ዘውዱ አስተዳደር እንዲፈርስ ስምምነት ላይ መድረሱም ታውቋል። በቅርቡም ከትግራይ ማህበረሰብ ተወካዮች ጋር ውይይት ያደረጉት የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ ምዕራብ ትግራይ ብለው በጠሩት በወልቃይት ጠለምትና ራያ የተመሰረቱ አስተዳደሮች እንዲፈርሱ እንዲሁም የአማራ ኃይሎች ከአካባቢ እንዲወጡ መግባባት ላይ ተደርሷል ብለዋል። የአብይ አህመድ አገዛዝ እነ ኮሎኔል ደመቀ ዘውዱን በማፈን አስተዳደሩን ለማፍረስ ውስጥ ውስጡን እየጎነጎነ ያለውን ሴራ አቶ ጌታቸው ረዳ ግልጽ ያደረጉት ሲሆን ጉዳዩም በቅርቡ በአዲስ አበባ በአፍሪካ ህብረት አስተናጋጅነት ተደርጎ በነበረው የፕሪቶሪያ ስምምነት አፈጻጸም ግምገማ ላይ ተነስቶ የመፍትሄ አቅጣጫ ጭምር እንደተሰጠበት ተናግሯል። አቶ ጌታቸው በቅርቡ በራማ አካባቢ ከማህበረሰብ ተወካዮች ጋር ባደረጉት ውይይት የአገዛዙን የሴራ እቅድ አንስተው የተናገሩ ሲሆን በንግግራቸውም በኃይል የተያዙ ናቸው የተባሉ አካባቢዎች ያሉ አስተዳደሮች እንደሚፈርሱና የአማራ ክልል የጸጥታ ኃይሎችም እንደሚወጡ ስምምነት ላይ መደረሱን ሲናገሩ ተደምጠዋል። ይህ በእንዲህ እንዳለ በወልቃይትና አካባቢው አስተዳደር ላይ ላሉ አመራሮች የሹመት ጥያቄ መቅረቡም ተሰምቷል። በወልቃይት አስተዳደር ላይ ላሉ ለእነ ኮሎኔል ደመቀ ዘውዱ የሹመት ጥያቄ ቀረበ ሲሆን ጥያቄውም የቀረበው በአማራና በትግራይ ክልል በኩል የወሰን ይገባኛል በሚነሳባቸው አካባቢዎች ላይ ያለውን አስተዳደር በማፍረስ አዲስ አስተዳደራዊ መዋቅር ለመዘርጋት ከስምምነት ላይ ከተደረሰ በኋላ መሆኑ ታውቋል። የወልቃይት ጠለምትና ራያ አካባቢዎች ያሉ አስተዳደሮች በሚፈርሱበት ወቅት ያለው የአስተዳደር ሰዎች አስቀድሞ ንግግር የተደረገና በዚህም የዞኑ አስተዳደሪ አቶ አሸተ ደምለውና የጸጥታ ዘርፍ ኃላፊው ኮሎኔል ደመቀ ዘውዱ እንዲሁም ሌሎች አመራሮች በጉዳዩ ላይ እውቅና እንዲኖራቸው መደረጉን የገለጹት ምንጮች በወልቃይትና አካባቢ ያሉ እንደ አዲስ የተዋቀሩ ወረዳዎች እንዲፈርሱ በማድረግ ከጦርነቱ በፊት ወደ ነበሩበት የቀበሌና ወረዳ አስተዳደር እንዲመለሱ እንደሚደረጉም ታውቋል። ለቀበሌና የወረዳ አስተዳደር ኃላፊዎች አዲስ ምርጫ ሲደረግ ከተመረጡ በኃላፊነት የሚቀጥሉ መሆኑን የተገለጸላቸው መሆኑን ታውቋል። የዞኑ አስተዳደሪ አቶ አሸተ ደምለው ወደ አማራ ክልል ባህር ዳር ተወስደው በክልሉ ሹመት እንደሚሰጣቸው የተገለጸላቸውና ለኮሎኔል ደመቀ ዘውዱ ደግሞ የተለያዩ አማራጮች እንደቀረበላቸውና ከአማራ ክልል የሰላምና የጸጥታ ቢሮ ኃላፊ እስከ ክልሉ ፕሬዚዳንት የደህንነት አማካሪ ሹመት እንደታሰበላቸው እንዲሁም በዚህ ሹመት ካልተስማሙ የማዕረግ እድገት ተደርጎላቸው በመከላከያ በአዛዥነት እንዲሰሩ የሚል ሹመት አማራጭ እንደቀረበላቸው ወ
ወታደራዊ ጠቀሜታ ያላቸው ቦታዎችን መቆጣጠሩን የምስራቅ አማራ ፋኖ አስታወቀ። ከሙከራ የዘለ ውጤት ያላገኘው የብርሃኑ ጁላ ሰራዊት በፋኖ የደረሰበት ምት መቋቋም አቅቶት ወደ መጣበት መሸሹም ታውቋል። የብርሃኑ ጁላ ሰራዊት ፋኖን ለማጥቃት ተደጋጋሚ ሙከራ ሲያደርግ እንደነበርና የፋኖ ብርቱ ክንድን መቋቋም አቅቶት በደረሰበት ምት እቅዱን ሳያሳካ ጉዳት አስተናግዶ መመለሱን የምስራቅ አማራ ፋኖ ምክትል አዛዥ ፋኖ ረዳው በቱ ለኤቢሲ ተናግሯል። ፋኖ ረዳው በቱ እንደገለጸው ከሰሞኑ ለተከታታይ ቀናት የአገዛዙ ጦር በሽንፈት መመለሱን ገልጾ በትላንትናው ዕለትም የላሊበላ ፋኖ ድል ማድረጉን ገልጿል። ያው እንግዲህ ሰሞኑን በነበረው ጦርነት መንግስት ሁልጊዜም እቅድ ያወጣል። እቅዱ ግን አንድ ቀንም ተሳክቶለት አያውቅም። ያው በሽንፈት ተመልሶ ወደ መጣበት አጠቃላይ ወደ ገዥ መሬቶችን ይይዛለሁ ብሎ ወጥቶ እቅድ አውጥቶ ነበረ። በጣም በብዙ እቅድና በብዙ በጀት ነበረ ወጥቶ የነበረው። ያም ሳይሳካለት በቃ ተመልሶ ወደ መጣበት ተንከታክቶ ሄዷል። ያው ምስራቅ አማራ ፋኖም ገዥ መሬቶችም አጠቃላይ በሙሉ እንደያዘ ይገኛል። በጠቅላላ ከሰሜን ጀምሮ እስከ ደቡብ ወሎ ድረስ ያው ቁመናውም እንደተስተካከለ ነው። ምንም የጎደለበት ነገር የለም። ሁሉም ነገር ከመምታትና ከመማረኮች የሆነ ነገር የለም እስካሁን ድረስ። ፋኖ ረዳው በቱ እንደገለጸው ትግሉ አሁን ያለበት ደረጃ አገዛዙ ልሳን በሆኑ ሚዲያዎቹ ለፕሮፓጋንዳ እንደሚለው ሳይሆን መሬት ላይ ያለ እውነት አገዛዙ በሁሉም አቅጣጫ ያሰለፈው ወራሪ ኃይል በከፍተኛ ደረጃ የተዳከመና የመዋጋት ሞራል የሌለው አቅመቢስ መሆኑን ተናግሯል። ፋኖ ረዳው በቱ አክሎም በምስራቅ ክፍል ያለው የአማራ ባንዳ እውነታውን ተረድቶ ለፋኖ እንቅፋት ከመሆን ተቆጥቧል ሲል ገልጿል። ትናንትናም ወንድሞ በላሊበላ ወንድሞቻችን ከጥላን ወዳም በጣም ብዙ ኃይል ማርከውበታል። በጣም ብዙ መሳሪያ ተማርኳል። ከአንድ ሻለቃ በላይ ያው ግጥ ወጥቶ የባከነ ኃይል ሆኖበታል እና በእኛ በኩል በጣም ውጤታማች ነን። ያው መንግስት እንግዲህ በቴሌቪዥን እየዘለቁ እነ ብርሃኑ ጁላ ሲያዘበዝቡ ይውላሉ። እሱ በሚያዘበዝበው እና በሚያወራው ልክ ሳይሆን መሬት ላይ ያለውን ተደጋጋሚ እየተነጋገርን ነው። መሬት ላይ ያለውን እኛ መሬት ላይ ነው ያለ ነው። ብርሃኑ ጁላ ላይ ደግሞ ከሞቀበት ሆኖ ነው የቀን እቅድ እየተቀበለ እንትን የሚለው። ስለዚህ ያው በእኛ በኩል ውጤታማ ነን። አጠቃላይ ጥምር ጦር ብሎ ክተት ብሎ አውጆ ምርታም ሰውም ምንሻ የሚሉት አለ፣ አድማ በታኝ የሚባል አለ። እንደ አዲስ አደራጅቶ የተበተኑ በነፍስ ወረቀት የተበተነው ልዩ ኃይል መልሶ አቋቁሞ ይህን ሁለት ሳምንት ያለውን ጦርነት በጥሩ ሁኔታ ውጤታማ ሆናለ ብሎ ሞክሮ ነበር። ግን እሱ ከመጀመሪያውም እንደ በረዶ ማሙቷል። አቅሙም በቃ ያው ፀሐይ ላይ እንዳለ በረዶ ነው። የኢትዮጵያ የጸጥታ ኃይሎች በአማራ ክልል የጦር ወንጀል ፈጽመዋል ሲል ሂውማን ራይትስ ዎች አስታወቀ። በአማራ ክልል ጦርነት ከተጀመረበት ከነሐሴ ወር 2015 ዓ.ም ጀምሮ የአብይ አህመድ ወራሪ ኃይሎች በአማራ ክልል ከህግ አግባብ ውጪ ንጹሐንን መግደላቸውንና ንብረታቸውን ማውደማቸውን ሂውማን ራይትስ ዎች ባወጣው ሪፖርት አስታውቋል። ሂውማን ራይትስ ዎች በመግለጫው እንደጠቀሰው በኢትዮጵያ የጸጥታ ኃይሎች የጦር ወንጀል ስለመፈጸማቸው እንደ ማሳያ የጠቀሰው በጥር 2016 ዓ.ም በአማራ ክልል መራዊ ከተማ በንጹሐን ላይ የተፈጸመውን ግድያ የጦር ወንጀል ነው በማለት ጠቅሷል። ሂውማን ራይትስ ዎች ከ20 በላይ ሰዎችን በማናገር እና ከጥቃቱ በኋላ የወጡ ቪዲዮዎችን በጥልቀት በመመርመር ሪፖርት እያደረገ ሲሆን ይህንንም ሪፖርት ለኢትዮጵያ መንግስት እንዳቀረበ ጠቅሶ ነገር ግን ከኢትዮጵያ መንግስት በኩል ምላሽ እንዳልሰጠው ባወጣው መግለጫ ገልጿል። በአማራ ክልል የኢትዮጵያ የጸጥታ ኃይሎች በንጹሐን ላይ የፈጸሙትን አሰቃቂ ግድያ አገዛዙ ከሚለው ህግ የማስከበር ዘመቻ ጋር የሚጋጭ መሆኑንም ገልጿል። በአማራ ክልል ጦርነት ከተጀመረበት ጊዜ አንስቶ በንጹሐን ዜጎች ላይ ከህግ አግባብ ውጪ መገደላቸው እንደቀጠለ መሆኑንም አንስቷል። ሂውማን ራይትስ ዎች በመግለጫው የመራዊ ከተማን የንጹሐን ግድያ እንደ ማሳያ ማንሳቱን ጠቅሶ በሌሎች የክልሉ ከተሞችም በንጹሐን ላይ አሳሳቢ ጥቃት እንደሚፈጸም ጠቁሟል። ከንጹሐኑ ግድያ ባሻገር በመራዊ ከተማ በቤቶች፣ ሆቴሎችና የንግድ ተቋማት ላይ ዝርፊያ የተፈጸመ ሲሆን በዚህም በትንሹ 12 ባጃጆች መቃጠላቸውን ከዓይን እማኞች መረዳቱን ሂውማን ራይትስ ዎች ባወጣው መግለጫ ገልጿል። በአጠቃላይ በመራዊ ከተማ ምን ያህል ንጹሐን መገደላቸውን ማረጋገጥ እንዳልቻለ ጠቅሶ ነገር ግን ከ80 በላይ ንጹሐን ዜጎች መገደላቸውን ከሶስት ምንጮች መስማቱን በሪፖርቱ ጠቅሷል። ሂውማን ራይትስ ዎች በዚሁ መግለጫ የተባበሩት መንግስታት ድርጅትና አፍሪካ ህብረት በኢትዮጵያ በአማራ ክልል ለተፈጸሙ የጦር ወንጀሎች ድርጊቱን የፈጸሙና ያስፈጸሙ የጦር አዛዦች
ለፈጸሙት አስከፊ ሰብአዊ መብት ጥሰት ኃላፊነት ወስደው ተጠያቂ እስኪሆኑ ድረስ የኢትዮጵያ ወታደሮችና የፌደራል ፖሊሶችን ከዓለም አቀፍ የሰላም ማስከበር ስምሪቶችም እንዲታገዱ ጠይቋል። በዛሬ መግለጫው በአማራ ክልል በንጹሃን ላይ እየተፈጸመ ያለውን ጥቃትና የሰብአዊ መብት አያያዝ በተመለከተ የመንግስታቱ ድርጅት ምርመራ እንዲጀምሩ ጠይቆ አሜሪካና የአውሮፓ ህብረት እየተፈጸመ ያለውን የንጹሃን ጥቃት እንዲሁም የሰብአዊ መብት ጥሰቶች እንዲቆምና ፍትህ እንዲሰፍን ማድረግ አለባቸው ብሏል። ሂዩማን ራይትስ በመግለጫው በንጹሃን ላይ ግድያና ዝርፊያ የፈጸሙ የጸጥታ አካላት ተጠያቂ ባለመደረጋቸው ጥፋቱ እንዲቀጥል ማድረጉን ጠቅሶ ድርጊቱ በገለልተኛ አካል ምርመራ እንዲደረግም ጠይቋል። በኦሮሚያ ክልል ወለጋ ያሉ አማራዎች ላይ የሚፈጸሙ ጥቃቶች ተጠናክሮ መቀጠላቸውን ነዋሪዎች ተናገሩ። በኦሮሚያ ክልል ወለጋ ያሉ አማራዎች ላይ የሚፈጸሙ ጥቃቶች ተጠናክሮ መቀጠላቸውን የአካባቢው ነዋሪዎች ለኤቢሲ ገልጸዋል። በሽመልስ አብዲሳ ቀጥተኛ ትዕዛዝ አማራውን ትጥቅ እናስፈታለን በሚል የአገዛዙ መከላከያ ሰራዊትና የኦሮሚያ ልዩ ኃይል እያሰቃዩቸው መሆኑን የወለጋ ነዋሪዎች ገልጸዋል። በሆሮ ጉድሮ ወለጋ ዞን የሚኖሩ አማራዎችን መሳሪያቸውን አስመዝግቡ በማለት ሙሉ በሙሉ ትጥቃቸውን መቀማታቸውንና ሌሎችም ባደረባቸው ከፍተኛ ስጋት ምክንያት ከአካባቢው ሸሽተው ጫካ መግባታቸውን ነዋሪዎች ተናግረዋል። አሁን ከሰሞኑ እየተደረገ ያለው አንዳንድ በምንሰማ መረጃ ከክልልም ጭምር ነው መመሪያ የወረደው የሚባል ነገር አለ። አንድ የክልሉ ኮሚኒኬሽን ዘርፍ ኃላፊም ያው ሲናገር የተሰማው ነገር አለ። ምንድነው የወለጋ አማራን ትጥቅ ማስፈታት ሂደቱ ያው ኦፊሻል በሆነ ደረጃ ስራውን ጀምረዋል። አሁን ለዚህ የሆናቸው ዘንድ በትናንሽ ቀበሌ ሁሉ ቢያንስ እስከ 1000-800 ቢያንስ በቃ እስከ 800-800 በመከላከያ ስንጥቅ የገባ የኦሮሚያ ልዩ ኃይል አለ። ያው ህዝቡን ትጥቅ ለማስፈታት ነው እየሰሩ ያሉ። አንዳንድ ቦታ አስመዝግቡና ከኛ ጋር ስራላችሁ ላሉ ያስመዘገቡትን አሁን ጠቅላላ መሳሪያ አንስተዋል። ለምሳሌ ሆሮ ጉድሩ ወለጋ አቤ ዶንጎሮ ወረዳ ቦቶሮ የምትባል ሰፈር አለች። እዛ ሰፈር ላይ ሰው ወደ 800 የሚሆን መከላከያ ሰፍሯል። ህዝቤ ያው መሳሪያ ራምጣ የተባለ ጊዜ እንግዲህ ግማሹም እየጠፋ ሰውም ቀይሸሽ ጫካ እየገባ ነው የሚውለው የሚያድረው ማለት ነው። ምክንያቱም እንዴት አሁን መሳሪያ እንዴት ፍጠን እንባላለን በሚል ሌሎችም ደግሞ እንደዚሁ እስቲ ቀንየው ምናምን ብለው የሚያስመዘገቡ እናንትን ያሉ ነበሩ። ጨርሰው ያው እነሱ ተገፈዋል ማለት ነው። ያው ሊስታቸውን ማውጣት ይቻላል። በመንደር በሆሮ ጉድሩ ወለጋ በአቤ ዶንጎሮ ወረዳ መንደር 20 ላይ ኬላ ሲጠብቁ የነበሩ 4 ሚሊሾች በአገዛዙ ሰራዊት ተገለዋል ማለት ነው በዚህም ሰሞን። እንደዚሁ ደግሞ በርካታ ያው የአማራ ንብረት ወይ መጋዘን ምናምን ያለበት እየተዘረፈ እየተጫነ ነው። ከብቶችም እንደዚሁ ወደ 17 የሚሆኑ ከብቶች በህዝቡ ጭምር በሆታ በጭፈራ ተነድተዋል። የባለከብቱ ባለቤት ግን እስር ቤት ነው ያለው። ሻምቡታ ሰው ነው ያለው። ነዋሪው እንደገለጹት ስብሰባ በሚል ህዝቡን እየጠሩ እያጨናንቁ መሆኑንና በተለይም ምስራቅ ወለጋና ሆሮ ጉድሮ ወለጋ ላይ ስም ጠቅሰው በመምጣት ከክልል ጭምር እየሰሩበት መሆኑን ተናግረዋል። ስብሰባ ምናምን የሚጠላሉ ህዝቡን እያጨናነቁ ነው ያሉት። ስፔሻሊ አሁን ምስራቅ ወለጋ ላይ እና ሆሮ ጉድሮ ወለጋ ላይ ስም ጠቅሰው እነዚህ ዞኖች ከክልልም ጭምር ያው እየሰሩበት ነው ያለው። የራሳቸውን ህዝብ ከአዋቂ ከህፃን እስከ አዛውንት ህዝባቸውን አስታጥቀዋል። ኦሮሚያ ልዩ ኃይል ምልስ አለ፣ ጋቸና ሲርን አለ፣ ሚሊሻ አለ፣ ሪፔሎን አለ፣ ፈቷል ተብሎ በድብቅ የተቀመጠው የኦሮሚያ ልዩ ኃይል አለ፣ የመከላከያ የተቀላቀለው የኦሮሚያ ልዩ ኃይል አለ፣ የክልል ፖሊስ አለ። ይህ ሁሉ የራሳቸው ኃይል ባለበት ምድር ላይ እስከ ከተራ መሳሪያ እስከ ሞርታር ድረስ የጠበቀ ሸሪ አለ። አሁን በቃ ኦፊሻል በሚመስል ደረጃ እንቅስቃሴ እያደረገ ነው ያለው። ይሄ ሁሉ ባለበት የአማራን ገበሬ ትጥቅ ማስፈታት ለሚያስፈልግ ነዋሪው አክለውም በቅርቡ በህዝቡ ላይ አንድ ነገር ይፈጠራል የሚል ስጋት እንዳላቸው ገልጸው ህዝቡ ወደ አማራ ክልል እንኳን እንዳይወጣና እንዳይሸሽ ከምስራቅ ወለጋ በቡሬ በኩል ያለው መንገድ በመዝጋት የህዝቡን መታወቂያ እያዩ መንገድ ላይ እያያዙ እንደሆነም ተናግረዋል። አሁን በቃ በዚህ ወራት ወይም በቀጣይ ወራት በቃ የሆነ ነገር ሊፈጠር ነው የሚመስለኝ በህዝቡ ላይ ማለት። ብዙ ጊዜ አስተውለ ከሆነ የሆነ ነገር ሊፈጠር ይችላል ብለን ራሱ ሲፈጠር ነው የምናየው። እና አሁን ወደ አማራ ክልል እንኳ ህዝቡ እንዳይወጣና እንዳይሸሽ ከምስራቅ ወለጋ ብዙ በቡሬ በኩል ያለው መስመር ዘግተው ብዙ ወደ አዲስ አበባም እየተሾለከ እንዳይመጣ የአማራ መታወቂያ እያዩ መንገድ ላይ እያያዙ ነው። አሁን በነቀምትም ሆነ በአኩ ላይ ምዕራብ ሸዋ ላይ እና ይሄንን እያደረጉ ነው ያሉት።
በአማራና ኦሮሚያ ክልሎች ያለው ጦርነት በአስቸኳይ እንዲቆም የተባበሩት መንግስታት ድርጅት ባወጣው መግለጫ አሳሰበ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትላንትናው ዕለት ባካሄደው አስቸኳይ ስብሰባ ከ43 በላይ ሀገራት በአማራና በኦሮሚያ ክልሎች ያለውን ጦርነት በአስቸኳይ እንዲቆምና ድርድር እንዲደረግም ማሳሰቢያ ሰጥተዋል። ሀገራቱ በአማራና በኦሮሚያ ክልሎች የቀጠሉትን ጦርነቶችና የመብት ጥሰቶች እጅግ እንዳሳሰባቸውም በጋራ ባወጡት መግለጫ አስታውቋል። በትላንትናው ዕለት በተካሄደው 55ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባ ባስገቡት የጋራ አቋም መግለጫ ላይ በአማራና በኦሮሚያ ክልል ያለው ጦርነት በድርድር እንዲፈታ ሲሉም አሳስበዋል። ሀገራቱ በክልሎቹ ያሉት የሰብአዊ መብት ጥሰቶች እንዳሳሰባቸው የጠቀሱ ሲሆን በተለይም የአማራ ክልል የአስቸኳይ ጊዜ አዋጅ ውስጥ መቆየቱ ይበልጥ አሳሳቢ እንደሆነም ገልጸዋል። አማራ ክልል ደንቢያ በተደረገ ውጊያ በአገዛዙ ጦር ላይ ከባድ ኪሳራ መድረሱ ተገለጸ። በአማራ ክልል እየተደረገ ያለው ውጊያ በከፍተኛ ተጋድሎ የቀጠለ ሲሆን በደንቢያ በተደረገ ውጊያም በአገዛዙ ጦር ላይ ከባድ ኪሳራ መድረሱን የአማራ ፋኖ በጎንደር የአስተዳደር ዘርፍ ኃላፊና የአጼዎቹ ክፍለ ጦር አዛዥ አርበኛ ሰለሞን አጠና ተናግሯል። አርበኛ ሰለሞን እንደገለጸው በደንቢያና አካባቢው እጅግ አስደማሚ ድል ማግኘታቸውንና የአገዛዙን ጦር አፈራርሰን አክስረናል ሲል ገልጿል። በተደረገው የረዥም ሰዓታት ከባድ ትንቅንቅ በርካታ ስፍር ቁጥር የሌለው የአገዛዙ ጦር መደምሰሱን እንዲሁም በርካታ ወታደሮችም መማረካቸውን ተናግሯል። በውጊያው በፋኖ በኩል 2 አባላት አነስተኛ የመቁሰል አደጋ ከመድረስ ውጪ ሌላ ኪሳራ አለመድረሱንም ገልጿል። በተደረገው ውጊያ ከባድ ኪሳራና ሽንፈት የደረሰበት የአገዛዙ ጦር በአካባቢው ባሉ ንጹሐን ገበሬዎች ላይ የበቀል ጥቃት ሲፈጽም እንደነበርም አርበኛ ሰለሞን ተናግሯል። አርበኛ ሰለሞን እንደገለጸው በደንቢያ በተደረገው ውጊያ የአገዛዙ ጦር አሉኝ ያላቸውን የጦር መሳሪያዎች የተጠቀመበት መሆኑንም ገልጿል። እንደሚታወቀው ይሄ ጸረ አማራ የሆነ ድርጅት አማራን ለማጥፋት በየቦታው እየገባ እንደ ተክለፈለፈ ውሻ እየመጣ ፋኖ አለበት በተባለ ሁሉ ንጹሐን አርሶ አደሮችንም አበላችሁ አሰጣችሁ እያለ ይደበድባል፣ ይረሽናል ህጻናትን ሁሉ። ይህን ስንሰማ የነበረው ኃይል አጼዎቹ ክፍለ ጦር በተጨማሪ እንደሚታወቀው ጎንደር አካባቢ ያለች አንዲት ሻለቃ ነብዩ አሳምነው ሻለቃ ምትባል በሻምበል ሙሉነህ ትመራ ነው የገቡታይ ሙሉ ክፍለ ጦሯ እና አንባ ሻለቃ ደግሞ ሌላ አደረጃጀት በኛ ክፍለ ጦር ውስጥ ያልሆነ ነው የገባችው። ይሄ በጣም አመርቂ ስራ በመቀናጀት በጣም ትልቅ ስራ በጠላት ላይ ከፍተኛ ኪሳራ የደረሰ በወገን በኛ ላይ አንድም ነገር ያልሆነ ተማርኳል፣ የተመታው ተመትቷል፣ የተቆሰለው ቆስሏል፣ አስከሬኑ እያንጠባጠበ ቁስለኛውን ወጥቷል። አሁን ከመሸ በኋላ ያው አስከሬኑን እየለቀመ የቁስለኛውን እየለቀመ ወደ ከተማ በአምቡላንስና በኦራል እያመላለሰ ነው ያለው። ከፍተኛ ምት ነው የተመታው። በዚህ ልክ ስራ ተሰርቷል። 3 ሰዓት የተጀመረ ጦርነት 11 ሰዓት ነው የቆመው። በዚህ ልክ ትልቅ ኪሳራ በጠላት ላይ ነው የከሰረው እና ይህን ይመስላል ውሏችን። በጣም አሪፍ ነበር። ኪሳራ የኛን እኛ ላይ የደረሰ ኪሳራ የለም። በዞሩ ኪሳራ ነው የኛ የተጎዳብን ኃይል የለም። ቀላል የሚባሉ 1-2 ቁስለኞች ምንም አሁንም ውጊያ ላይ ያሉ ምንም ሕክምና ብዙ ማያስፈልጋቸው ጭረት ነው። እሱን ኪሳራ አንልም፣ በዜሮ ኪሳራ ነው። ጠላት ላይ ግን ያለ የሌለ ኃይሉን አድማ በታኙንም ሚኒሻውንም ተማጅቶ ቦታ እየመራ እንዲመጣ በዛ አካባቢ ተወላጅ የሆነውን ይህን የተበትኖ የነበረ ልዩ ኃይል እንደገና ወደ ሚኒሻና ወደ ሰላም አስከባሪ አስገብቶ እሱን ፍርፋር እየሰጠ እሱን እያስመራ ነው ያመጣ። ሁሉም ተደምስሶ ማለት ይቻላል የቀረው ሩጦ ነው የጠፋው። ምርኮኛ አለ እጃችን ላይ። ብዙ ቁስለኛ ብዙ ሙት አድርገን ነው የሸኘ ነው። ምናልባት ምንድን ነው ያደረገው እኛ መተተነው ካስለቀቅነው በኋላ ወደዛ ሲሸሽ ገበሬዎችን እናንተ እያበላችሁ ነው እናንተ እያጠጣችሁ ነው እያለ ንጹሐንን ህጻናትን፣ ሴቶችን፣ አባቶችን፣ እናቶችን፣ አርሶ አደሮችን ከቤታቸው እየገባ እየደበደበ እንደነበር አሁን መረጃ ደርሶናል። ከዚህ የተሻለ ነገር ቢያደርግ ነበር የሚገርመን። ይሄ ነው እንግዲህ የኢትዮጵያ መከላከያ ሰራዊት የሚባለው የአንድ የሁለት ግለሰብ የብርሃኑ ጁላና የአብይ አህመድ ስልጣን ጠባቂ ሰራዊት ነው። የኢትዮጵያ ሰራዊት ተብሎ ሊጠቀስም ሊጠራም የሚችልበት ቁመና ላይ አይደለም። ዞሮ ዞሮ በዚህ ልክ ንጹሐኖች ላይ ብዙ ጉዳት እያደረሰ እየደበደበ እንደነበር መረጃው ደርሶናል። ወደ አካባቢ ስንል ቦታው አካባቢ አልነበረም። እዛ በኋላም በዚህ ልክ ላይ ነው እንትን እያለ ያለ ንጹሐን ነው እየደበደበ ያለ። ከባድ መሳሪያ ተጠቅሟል። ያልተኮሰው መሳሪያ የለም። የንጹሐንን ከብቶች ምናምን ነው ሲመታ የነበር። እኛ ላይ ግን ምንም አይነት ጉዳት አላደረሰም። የሶማሊያ መንግስት የኢትዮጵያ አምባሳደርን ከሀገሯ ማባረሯ ተገለጸ።
በኢትዮጵያ መንግስትና በሶማሊያ መንግስት መካከለ ያለው መካረር ለተወሰኑ ጊዜያት ረገብ ብሎ የነበረ ቢሆንም አሁን ላይ በሶማሊያ ኢትዮጵያ አምባሳደር መሐመድ ሙክታርን ማባረሯን ሮይተርስ ዘግቧል። ሶማሊያ አምባሳደር መሐመድ ሙክታርን ከማባረሯን ባለፈ በፑንትላንድ የሚገኙ ሁለት ቆንስላዎችን የዘጋች መሆኗንና ሰራተኞችን በአንድ ሳምንት ውስጥ ጠቅለው እንዲወጡ አሳስባለች። በተሰጠው ጊዜ የተባሉትን ካላደረጉ እርምጃ እንደምትወስድ ሶማሊያ በጠቅላይ ሚኒስትሩ ቢሮ በኩል ባወጣችው ማሳሰቢያ መግለጿም ታውቋል። ሮይተርስ በዘገባው በጉዳዩ ዙሪያ ከኢትዮጵያ የውጭ ጉዳይ ሚኒስትር መረጃ መጠየቁንና ቃል አቀባዩ መረጃ እንደሌላቸው መናገራቸውን ገልጿል። የሶማሊያ መንግስት ይህን እርምጃ እንዲወስድ ያስገደደው የፑንትላንድ ራስ ገዛ አስተዳደር ከፍተኛ ልዑካን ቡድን በትላንትናው ዕለት አዲስ አበባ በመግባት ከውጭ ጉዳይ ሚኒስትር ዴኤታ ምስጋናው አረጋ ጋር በፑንትላንድና በኢትዮጵያ መካከል የኢንቨስትመንት የንግድና የመሰረተ ልማት ግንባታን ትብብሮችን መወያየታቸውን ተከትሎ መሆኑን ምንጮች ይጠቅሳሉ። የፑንትላንድ ራስ ገዝ አስተዳደርም ባሳለፍነው ሳምንት ከሶማሊያ ፌዴራል መንግስት መውጣቷን አስታውቃ እንደነበር ይታወሳል። ከአማራ ሚዲያ ማዕከል የሳምንቱ አበይት ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ሳምንት።